ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናላችን ቤተሰቦች እንደምን ሰንብታችኋል? ይህ ቱካኤል ቲዩብ ነው። እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ። በዛሬው ዕለት የመስቀል ወፍ ምስጢሯ ምንድን ነው? አስገራሚ ድንቃድንቅ ባህሪያቶቿስ? ይህንን ልዩ ዝግጅት ስፖንሰር ያደረገልን ዮኒ በርገር ነው። ዮኒ በርገርን በዚህ አጋጣሚ እናመሰግናለን። ድርጅቶቻችሁ ማስተዋወቅ የምትፈልጉ በስልክ ቁጥር 0946 753875 በመደወል ማስተዋወቅ የምትችሉ መሆኑን እየገለጽን በድጋሚ እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ እያልን በቱካ ማቴዎስ የተዘጋጀውን የመስቀል ወፍ ምስጢሯ ምንድን ነው የተሰኘውን ዝግጅት እኔ መዓዛ ይዤላችሁ ቀርቤያለሁ። ትከታተሉኝ ዘንድ በአክብሮት ጋብዛለሁ። መስከረም በአበባው ሰርግ በጭብጨባው ይታወቃል ይላሉ አበው። ይህችን ያለንባትን የአዲስ ዓመት መጀመሪያ መስከረም ለየት የሚያደርጋት ብዙ ነገሮች አሉ። ለምሳሌ የክረምቱን መገባደድ ተከትላ መስከረምን አጅባ ስለምትወጣው አስደናቂ ብዙ እልፍ አንድምታ ስላላት አደይ አበባ ከዚህ ቀደም ባለ መርሃ ግብር ላይ አንስተንላችሁ ነበር። ስለ መስቀል ወፍ ደግሞ እንደምንነጋገር ቃል ገብተን ተለያይተናል። ባለቅኔው መንግስቱ ለማ በግጥሙ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል እንዳለው ዘመን መለወጫን አንስቶ አደይ አበባን መተው አደይ አበባን አስተውሶ የመስቀል ወፍን መርሳት አይቻልምና ስለዚህች ድንቅ ወፍ ስጋዊ ወመንፈሳዊ ጨዋታዎችን ጥበባዊ ዕውቀቶችንና ቁም ነገሮችን ከጥንታዊ መዛግብት አፈ ታሪኮችና ሳይንሳዊ እይታዎች ጋር ያጣቀሰን እንጨዋወት። ኢትዮጵያ ሀገራችን ከ870 በላይ የወፍ ዝርያዎች አሏት። ከነዚህ ውስጥ 18ቱ የትም ዓለም የሌሉ ብርቅዬና ድንቅዬ አዋፍት መገኛ ነች። ከነዚህ ውስጥ የመስቀል ወፍ ወይም ተራወማይ የምትባለው አንዷ ነች። በርግጥ የመስቀል ወፍ መስከረምን በተለይም የመስቀል በዓልን ጠብቃ ነው የምትታየው። በርግጥም የመስቀል ወፍ ለአይን የሚያበቃት የመስከረም ውበት ነው። አደይ አበቦችን ጨምሮ ሌሎች ድንቃድንቅ አበቦች ምድሩን ውበት ያላብሱታል። ይህችም ወፍ የአዲስ ዓመት መጀመሪያ ወር መስከረም የሚስማማትን ምግብ እንደ ልብ ስለምታገኝ ድምቃና ተውባ ትታያለች። ይህ ማለት ደግሞ ሌላ ጊዜ ሳትኖር ቀርታ ድንገት በመስቀል አካባቢ ብቅ ትላለች ማለት ሳይሆን ይልቁንስ ቀድሞ ከነበራት ላባ ተላቅጣ ሌላ አዲስ ውብ ላባ ትቀይራለች ማለት ነው። በዚህ ምክንያት ይህ በዚህ ጊዜ የወጣው አዲስ ላባ ከመቼውም ጊዜ በበለጠ ደምቆ ይታየናል። ይህች ወፍ በሀገራችን የመስቀል ወፍ ተብላ ትታወቃለች። ምክንያቱም ተሰውራ ቆይታ ልክ እንደ መስቀል በዓል መስከረም 17 መዳረሻ አምራ ተውባና ደምቃ ልዩ ዝማሪ እያዜመች ስለምትታይ ነው። አንድ ሰው ጠፍቶ ከርሞ ድንገት ብቅ ሲል ወይም ራሱን ለይቶ ሲቆይ ምን ነው እንደ መስቀል ወፍ ሆንክ ሆንሽ ይባላል። ሙዚቀኛዋ በበኩሏ የመስቀል ወፍና አንተ ልጅ ያው ናችሁ በአመት አንዴ ብቻ ብቅ ትላላችሁ ያለችውም ያለ ነገር አይደለም። ይህች ወፍ የክርስቶስ ወፍ ተብላ እንደምትጠራም አፈ ታሪክ መሰል ንግርት አለ። ይህን መባሏ አንድም ከክርስቶስ መስቀል መገኛ አከባበር መስቀል በዓል አከባበር ሰሞን ሽር ብትን ማለቷ ሲሆን፣ ሌላው እጅግ የሚገርመው ደግሞ በክርስቶስ ስቅለት ወቅት ስቃዩ ጣሩ እጅግ ከባድ በነበረበት ጊዜ አንዲት ትንሽ ወፍ በረረችና ከኢየሱስ አካል ምስማሮችን በመንቆሯ ለማውጣት ሞከረች። ወገኖቹ ሰዎች ጨክነውበት በተለያዩ የሰውነት ክፍሎቹ ላይ ረጃጅም ምስማር ቢቸነክሩበትም ይህቺ ትንሽ ፍጡር ለኢየሱስ ያሳየችው ርኅራኄ ግን ከሰዎች ያስበለጣት ወፍ ግዙፍ ምስማሮችን ለመንቀል ታገለች። ጥንካሬዋና አቅሟ ግን አልፈቀደላትም። ይልቁንስ ከምስማሮቹ ጋር ያደረገችው ትግል መንቆሯን አበላሸባት።
ደረቷም በደም ራሰ። ይህንንም ሲመለከት የነበረው በመስቀል ላይ ኢየሱስ ክርስቶስ ትንሿ ወፍ ላደረገችለትና ለሙከራዋ ሁሉ አመስግኖ ልዩ ተፈጥሮን ሰጣት ይባላል። ይህንንም ልዩ ተፈጥሮ በጽሑፍ ዝርዝር ውስጥ የምንመለከተው ይሆናል። እዚህ ጋር Jesus Christ Bird ስለተባለችው ሌላ በስም የእኛ ርዕስ ከሆነችው ከመስቀል ወፍ ወይም ከኢየሱስ ወፍ ጋር የምትምታታው ወፍ Jesus Christ Bird የምትባል ወፍ አለች። ይህች ወፍ Northern Jacana ወይም The Georgie Bull or Jesus Christ Bird የምትባል ትንሽ ወፍ 8 ዝርያዎች አሏት። አንደኛው ብቻ ረግራጋማ ኩሬዎችና ሌሎች የቤሊዝ ውሃዎች ውስጥ ይኖራል። የኢየሱስ ክርስቶስ ወፍ በመባል መታወቋም ወይም በውሃ ላይ በመራመድ ባላት ብቃት ምክንያት የተሰጣት ስያሜ ነው። ተንሳፋፊ የውሃ እጽዋት ባሉበት ወይም በበቀሉበት ሁሉ የጃካና መኖሪያ ይሆናል። የውሃ ትላትሎችን፣ ጥቃቅን አሳዎችን ወይም ትናንሽ ሞሎስኮችን በመፈለግ ከሊሊፓድ ወደ ሊሊፓድ በረጅሙና በመጠምዘዣ ጣቶቹ ይራመዳል። ጃካናስ ረጅም እግሮችና በሚያስደንቅ ሁኔታ ረጅም ጣቶችና ጥፍሮች አሉት ባለቀለም የውሃ ወፍ ነው። እጅግ በጣም ረጅም ጣቶች የወፍ ክብደትን በትልቅ ቦታ ላይ ስለሚያሰራጩ ተንሳፋፊ እጽዋትን በተለይም የሊሊ ቅጠሎችን በቀላሉ እንዲራመዱበት ያስችላቸዋል። ጃካናስ ብዙውን ጊዜ ጥሩ አናተኞች ናቸው። ሲጓዙም በውሃው ላይ እየተራመዱ ይመስላል። በዚህም Jesus Christ Bird የሚል ስያሜ ሊያገኙ ይችላሉ። ወደ መስቀል ወፍ ስንመለስ ያቺ ኢየሱስ በመስቀል ላይ ሳለ ልትረዳው የሞከረችው ትንሽዬ ወፍ 3 ማስታወሻዎች ከኢየሱስ ተሰጥቷታል ይባላል። እነሱም አንደኛ የመስቀል ቅርጽ ቅርፊት መንቆር፣ ሁለተኛ የገና ጫጩቶች፣ 3ኛ ከሞት በኋላ አለመበስበስ። ለምን መንቆሩ መስቀል ያቀርጻለው? ለወፏስ ምን ይጠቅማታል? የመስቀል መንቆረ ቅርፊት ከጥራጥሬ ውስጥ ዘሮችን በፍጥነት ማውጣት እንደምትችል ማየት ስንጀምር ይህ ግልጽ ይሆንልናል። ተፈጥሮ እንዲህ አይነቱን ልዩ ምግብ እንድታገኝ ወፊቷን ፍጹም አድርጓታል። ቅድም የነገርኳችሁ አፈታሪክ መሰል እውነት እየሆነ የሚመጣው የአንዱ ወፍ የጡት ቀለም ቀይ ነው፣ በሴቶች ደግሞ አረንጓዴ ግራጫ ነው። በተጨማሪም በመስከረም አምረው ቀለማቸውን ቀያይረው ተውበው ተፈላልገው በገና ወቅት ጫጩቶቻቸውን መፈለጋቸው ይህ ከኢየሱስ ጋር ያላቸው ጉዳይ አጋጣሚ ወይም ክስተት አይደለም ያስብለናል። በተፈጥሮ የመስቀል ወፍ ጠላት እንደሌለባት ይነገራል። ይህም የሆነው ዘሮችን በቋሚነት በህይወት ዘመናቸው ለምግብነት በመጠቀማቸው ምክንያት ለአዳኞች ጣዕም የሌላቸው ወይም ስጋቸው መራራ በመሆኑ ነው ይባላል። ሌላው ከተፈጥሮ ሞት በኋላ ስጋቸው አለመበስበሱ እጅግ አስገራሚ ያደርጋቸዋል። ድምጻቸውን ለሰማ ደግሞ አስደሳች የዝማሬ ጥበብ ከተፈጥሮ እንደተቸሩ ይገነዘባል። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? በዚህ ዘመን የማይሻረው ቅኔያዊው ግጥም ውስጥ እጅግ ብዙ ጥያቄዎች ተከማችተዋል። የኢትዮጵያ ሀገራችን ምስጢራዊነት ተፈጥሮ በልዩ መልክ ለኛ ብቻ የለገሰችንን ረቂቅ ባህሪን ያሳየናል። እውነት ግን የመስቀል ወፍም ሆነ አደይ አበባ ከማን ጋር
ቃል ኪዳን ተጋብተው ይሆን? የማን ወይም የምን ፍቅር አስገድዷቸው ይሆን? የማን ስብእና ማርኳቸው ይሆን? በየአመቱ ከተፍ እንደሚሉ ማን ጠይቋቸው ይሆን? ማን አነጋግሯቸው ይሆን? ማንስ ቋንቋቸውን ተረድቶ ማን ያውቃል? እንኳን ለመስቀል የደመራ በዓል በሰላም አደረሳችሁ ሊሉን ይሆን? ስለ መስቀል ወፍ አመት ጠብቃ በመስከረም ስለመገለጧ ብዙ የሚባሉ ነገሮች ቢኖሩም ጉዳዩን እንዲህ እናጥራው። ለአብዛኞቹ የአዕዋፍ ዝርያዎች ክረምቱ አስቸጋሪ ጊዜ ነው። እርባታ ሳይሆን የሚያሳስባቸው የሚያጋጥማቸው የምግብ ስጋት እንጂ። ስለዚህ አንዳንድ ወፎች ክረምቱን ለማሳለፍ ወደ ሞቃት የዓለማችን ክፍሎች መብረርን ይመርጣሉ። ሌሎች ደግሞ ጥቂት ምግብ እናገኛለን ብለው ወደ ሰዎች መኖሪያ አካባቢ ይጠጋሉ። የመስቀል ወፍ እንደየቋንቋውና እንደየአካባቢው እነዚህ ወፎች የየራሳቸው ስያሜና መጠሪያ ሊኖራቸው እንደሚችል ይታወቃል። የመስቀል ወፍ ለበርካታ አይነትና ዝርያዎች ላሏቸው ወፎች መጠሪያ የሚውል የተለመደ የወል ስም ነው። በእንግሊዘኛው ኢንዲጎ በርድስ፣ ዋይዳ፣ ቢሾፕ ወይም ዊዶ በርድ ተብለው እንደሚታወቁና በእነዚህ ውስጥም የመስቀል ወፍ በመባል ከ10 በላይ ዝርያዎች በውስጡ አሉት። ዝርያዎቹን ስናይ ኢንዲጎዎች አንስቶቹ አጭር ላባ ሲኖራቸው ወንዶቹ ደግሞ ረጅም ላባ አላቸው። እነዚህ ወፎች አንድ ዝርያ ቤተሰብ ቢኖራቸውም በቀለም በእርባታ ሂደትና በመጠን ግን ይለያያሉ። የሚያወጡት ድምጽም የተለያየ ነው። ረጅም ጭራ ያላቸው ዋይደን ወፎች በጥቁር ወርቃማ ቀለሞቻቸው ይታወቃሉ። ከሌሎች የወፍ ዝርያዎች ጋር በመሆን ብቻ ይለያያሉ። ብዙዎቹ ከጥቁር ውጪ ጠቆር ያለ ቡኒ እግሮች ይኖራቸዋል። ልዩነታቸው መንቆሮቻቸውና እግሮቻቸው ላይ ነው የሚታየው። አንስቶቹ የወፍ ዝርያዎች ግን በመጠን፣ በመንቆር፣ በላባቸው ቀለምና በእግራቸው ቀለሞች ይለያያሉ። የመራባት ሁኔታ ላይ ግን በየአካባቢው ያሉት በተሻለ የመቀራረብ እድል እንዳላቸው ይገመታል። ለምሳሌ በምስራቅ አፍሪካ ያሉ ዝርያዎች እርስ በርስ የመራባትና የመቀራረብ እድል እንዳላቸው ይነገራል። ዊዶ ውድ የሚባሉት የዚህ ወፍ ዝርያ አባላት በብዛት ሜዳማ አካባቢዎች በተለይም በሳራማና ትናንሽ ዛፎች ባሉት አካባቢ በብዛት ይገኛሉ። ውሃማ አካላት ያሉበት በተለይም የናይል ወንዝ፣ በኒጀር ወንዝ አካባቢ በረሃማ ቢሆንም በአቅራቢያው ውሃ ካለ ግን ይገኛሉ። ሜዳማ ሳር ያለበት ከተሞችና የመንደር ጥግ በመኖርም ይታወቃሉ። በአጠቃላይ ተመሳሳይ የሆነ ባህሪያቸው ደግሞ ሁሉም የዋይደን ወፍ ዝርያ አይነቶች በእርባታ ወቅት ዝማሬዎቻቸው፣ የጾታ አነጋገሮቻቸው እንዲስብ ሌሎች እንዳይቀርቡ የሚከላከሉበት መሳሪያ ነው። እነዚህ በአጠቃላይ የመስቀል ወፍ ተብለው የሚጠሩት አዕዋፍት በስፋት ታይተው በበርካቶች አይን ውስጥ የሚገቡት የክረምቱ ወራት አብቅቶ የበጋው ወቅት በሚጀምርበት ጊዜ ነው። አዕዋፍቱ በአብዛኛው ዘርበል በመሆናቸው ይህ ወቅት ደግሞ የሚደርሱ ሰብሎች በስፋት የሚገኙበትና ወፎቹም የሚራቡበት አመቺ ወቅት በመሆኑ ወፎቹ በብዛት መታየት ይጀምራሉ። መስከረም ወር የአበባና የወፍ ወር መሆኑን የምናውቀው መስኩ ከአይናችን ምግብ በአበቦች ሲደምቅ፣ ለጆሮአችን ጥዑም ዜማ ደግሞ ጠዋት ጠዋት ከወትሮ በተለየ መልኩ የአዕዋፍት ዝማሬን መስማት ስንጀምርና ስናስተውል ነው። በዚህም ምክንያት የመስቀል ወፍ መስከረም ሲጠባ የመራቢያ ጊዜያቸው ስለሆነ
ተቃራኒ ጾታን ለመሳብ ቀለማቸውን ይቀይራሉ። በበጋውና በክረምት ወቅት የነበራቸው መልክ ጠፍቶ በጸደይ ወይም መስከረም ወር ላይ አዲስ ላባ ስለሚያወጡ እንጂ ወፎቹ ከየትም የሚመጡ ወይም ከተሰወሩበት የሚገለጡ ሳይሆኑ ስለማናስተውላቸው እንጂ ሁሌም በአቅራቢያችን ያሉ ዘወትር አብረውን የሚኖሩ የተለመዱ ወፎች ናቸው። የሚገርመው ግን በመስከረም አጋማሽ አካባቢ የአዲስ ላባ ለውጥ ስለሚያሳዩ በመስከረም ብቻ የሚወጡ ይመስለናል። አዕዋፍቱ አዲስ የሚሆኑብን አብረውን በዙሪያችን በሚቆዩበት ጊዜ የሚኖራቸው ገጽታ በመስከረም ወር ላይ አንስት አዕዋፍት እንቁላል የሚዘጋጁበት ወቅት በመሆኑ ተባዕቱ ለእርሱና ለተጣማሪው እንዲሁም ለሚፈለፈሉት አዕዋፍት የሚያስፈልጋቸውን ምግብና መጠለያን በሚያገኝበት ቦታ ላይ አንድ የተወሰነ አካባቢን ከልሎ ይዛል። የመራቢያ ጊዜ በመሆኑ ወንዱ ይህንን በሚያደርግበት ወቅት የላባው መጠን ይረዝማል፣ ቀለሙም ይቀየራል። ቀለሙ ደማቅና ውብ ስለሚሆን የሰዎችን አይን በመሳብ እንደ አዲስ ወፍ ሊታይ ይችላል። በተፈጥሯዊ ሂደት ቀለማቸው ተለውጦ አይነ ግቡ ስለሚሆኑ የዚያ ወቅት አዲስ ክስተት እንደሆኑ ስለሚታሰብ ነው። ወፏ ጥቁር ቀለም ያላትና መንቆሯ ወይም አፏ እና እግሮቿ ቀያይ ናቸው። ይህች ወፍ ዝርያዋ በተለምዶ ድንቢጥ ተብለው ከሚጠሩ ወፎች ጋር ተመሳሳይነት አላት። ነገር ግን የመስቀል ወፍ ከሩቅ የምትታይ ከወፎች ሁሉ መለየቷ የሰውነቷን ላባ በተለይ ፀሐይ በሚያገኘው ጊዜ የማንጸባረቅ ትኩረት የመሳብ አቅም ስላላት ነው። በሌላም በኩል የላባው ለውጥ የሚከሰተው በመራቢያ ጊዜ በመሆኑ አንስት ወፎችን ለመሳብና ለማማለል ከመጥቀሙም በተጨማሪ በዚህ ላይ ዝማሬን ስለሚጨምር ሌሎች አዕዋፍት የእርሱን አካባቢ እንዲርቁ ያደርጋቸውና ብቻውን ተጽዕኖ ፈጣሪና ለታይታማ መቺ ይሆንለታል። አንስቶችንም እንዲስብ ሌሎች ተባዕት ወፎች እንዳይቀርቡ የሚከላከሉበት መሳሪያ ነው። ተመሳሳይ ቦታ ላይ ብዙ ጊዜ በመቀመጥ ማራኪ ዝማሬ ድምጽ ያወጣሉ። በአጋጣሚ ቦታቸውን ከለቀቁም በሌላ የወፍ ዝርያ ቦታቸው ሊነጠቅ ይችላል። ይሄ የወንዶች ወፎች ዝማሬ ደግሞ የአንስት ወፎችን ቀልብ ለመሳብ የሚደረግ ትልቅ ጥረት ይሆናል። እነዚህ የወፍ ዝርያዎች ወደ ምሽት አካባቢ በጋራ የመብረር ልምድም አላቸው። ከዚህ በተጨማሪም በቅጠላማ ዛፎች ላይ አብረው የመቀመጥ ልምድም ባለቤቶች ናቸው። የእነዚህ የወፍ ዝርያዎች የቀን እንቅስቃሴ ከጠዋት ፀሐይ መውጣት ጋር ተያይዞ ይጀምራል። ወንዶቹ ወፎች የቀኑን የመጀመሪያ ግማሽ ሰዓት ምግብ በመልቀም የሚያሳልፉ ሲሆን ወደ ጎጆአቸው ተመልሰው ዝማሪያቸውን ሲያሰሙ አንስቶቹ የወፍ ጓዶቻቸው በእነሱ አቅራቢያ ምግብ ይለቅማሉ። ከአንድ ሰዓት በላይ አብዛኛውን ጊዜያቸውን ዝማሬ በማሰማት የሚውሉት ወንድ ወፎች የጾታ አነጋገራቸው ቀልብ በመሳብ ትልቅ እድል የሚፈጥርላቸው ይኸው ዝማሪያቸው ይሆናል። እነዚህ የወፍ ዝርያዎች እድሜያቸው እየጨመረ ሲመጣ የሚያወጡት ድምፅ ወይም ዝማሬ እያማረና እየተስተካከለ ይሄዳል። ይህንን ዝማሪያቸውን ከአንዱ ዘመን ወደ ሌላ ዘመን ከማስቀጠል በተጨማሪ በየጊዜው የራሳቸው ዝማሬም እንደሚፈጥሩ ነው የሚታሰበው። አንስቶቹ የወፍ ዝርያዎች የላባ ቀለም በመቀያየር የመራቢያ ወቅታቸው መምጣቱን የሚያበስሩ ይሆናል። ጎጆዎች የሚገነቡት በቆመ የሳር ወይም የዛግ ወይም ቁጥቋጦ ግንዶች መካከል ነው። ወፏ በመስከረም ወር ትታይ እንጂ እስከ ጥቅምትና ህዳር ድረስ ትቆያለች። ከነዚህ ወራት ውጪ ግን አትታይም። የመስቀል ወፍ አትገደልም የሚል እምነት ቢኖርም በሌላ በኩል ደግሞ እጅግ አስገራሚና እርቡ ለሆነ የበዓል መድኃኒት ቅመማ በኢትዮጵያውያን ዘንድ
ጥቅም ላይ ተውላለች። ይህም ጥበብ ህልመ ዮሴፍ ለእራይ መስሪያ ይሆናል። ገቢሩ እንደሚከተለው ነው። የመስቀል ወፍ ሁለንተናዋን አንድም ሳይቀር አድርቀ በግንጃ ሰፍተ ከአንገትህ አጥልቀ በጀርባ ተንጋለህ ተኝተ ግራ ቀኝ እጅህን እንደ መስቀል ዘርግተ ወደ ሰማይ እያየ መልክአ ኢየሱስን ከዝክረ ስምከ እስከ መጨረሻ አንድ ጊዜ ዘልቀ ብተኛ በአምሳለ ርግብ ብርሃን ለብሶ ይታይሃል። ያን ጊዜ አለመደንገጥ ነው ይላል። የህልመ ዮሴፍ ለእራይ የተባለው የባህል መድኃኒት የሚቀምመው የወደፊቱን ለመረዳት አባቶቻችን የእድሜ ዘመናቸው መቼ እንደሚያበቃ፣ ምን አይነት ጠላት ምን ሊያደርጋቸው እንዳሰበ ለማወቅና የሚገጥማቸው ሀዘን መከራ ከወዲሁ አውቆ ለመሰናዳት ሲሉ ይህን እስካሁንም በጥበብ አዋቂዎች ዘንድ ይጠቀሙበታል። የመስቀል ወፍ በኢትዮጵያ ብቻ ነው የምትገኘው ለሚለው ጥያቄ፣ እነዚህ አእዋፍት ባህሪያቸው ከአንድ አካባቢ ወደ ሌላ አካባቢ ወቅቶችንና የአየር ሁኔታዎችን እየተከተሉ የሚሰደዱ በመሆናቸው በሌሎች ሀገራት ውስጥም ይገኛሉ። የተለያዩ አእዋፍት በተለያዩ ወቅቶች በተለይ ከሰሜናዊ ንፍቀ ክበብ ወደ አፍሪካ የሚመጡ ሲሆን በሌላ ጊዜ ደግሞ ወደዚያው የሚሄዱም አሉ። የሚገኙበትንም ስናይ ኢትዮጵያ፣ አንጎላ፣ ቤኒን፣ ቦትስዋና፣ ቡርኪና ፋሶ፣ ካሜሮን፣ መካከለኛው አፍሪካ ሪፐብሊክ፣ ቻድ፣ አርኮንጎ፣ ዲኮንጎ፣ አይቮሪ ኮስት፣ ጋቦን፣ ጋምቢያ፣ ጋና፣ ጊኒ ቢሳው፣ ኬንያ፣ ሌሴቶ፣ ላይቤሪያ፣ ማሊ፣ ሞሪታንያ፣ ሞዛምቢክ፣ ናምቢያ፣ ኒጀር፣ ናይጄሪያ፣ ሴኔጋል፣ ሴራሊዮን፣ ደቡብ አፍሪካ፣ ሱዳን፣ ታንዛኒያ፣ ቶጎ፣ ኡጋንዳ፣ ዛምቢያ እና ዚምባብዌ ናቸው። ወደ ኢትዮጵያ ወቅቶችን ጠብቀው የተለያዩ ወፎች ከመካከለኛው ምስራቅ ስካንዲኔቪያን ሀገራት፣ ከምስራቅ አውሮፓ ሀገራት እንዲሁም ከሩሲያ የሚመጡ እንዳሉና እነዚህንም በባለሙያዎች ዘንድ ስደተኛ ወፍ በመባል ይታወቃሉ። የመስቀል ወፍ ተብለው የሚታወቁት አብዛኛዎቹ ዝርያዎች ግን በተለየ ሁናቴ በኢትዮጵያ ውስጥና በዙሪያው ባሉ ሀገራት በኬንያ፣ በኡጋንዳና በታንዛኒያ ውስጥ እንደሚገኙ ይነገራል። ነጽሩ ወዘሰናየ አጽንኡ። የመስቀል ልዩ ዝግጅታችንን በዚህ አበቃን። ዮኒ በርገር ከልብ እናመሰግናለን። የዛሬ የልዩ ዝግጅታችን ስፖንሰር የነበረው ዮኒ በርገር ማስታወቂያ ከዚህ ቀጥሎ የምናቀርብ ይሆናል። ጤና ይስጥልን አድማጭ ተመልካቾቻችን፣ ይህንን ቻናላችንን ሰብስክራይብ፣ ላይክ እና ሼር ማድረጋችሁ እንዳትዘነጉ እያስታወስን መልካም የመስቀል ደመራ በዓል እየተመኘን እኔ ማዓዛ ከወዲሁ ሰናበታችኋለሁ። ከቀሪ ቻናላችን ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ ተመኘው። ይህን ልዩ የመስቀል ደመራ በዓል ዝግጅት ያዘጋጀልን ቶካ ማቴዎስ ነው። ቸር ሰንብቱ። ዮኒ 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 ስፔሻል በርገርና ፒዛ ቤት እንኳን ለበዓሉ በሰላም አደረሳችሁ እያለ በዓሉን እየተዝናኑና ፈታ እያሉ ከእኛ ጋር ያሳልፉ ይለውታል። በጣምና በመጠናቸው የተለያዩ ስፔሻል በርገርና ፒዛዎች፣ የተለያዩ አይነት ጁሶች ኢሮሼክን ጨምሮ በልዩ ሁኔታ አዘጋጅተናል። እኛን ከሌሎች ለየት የሚያደርገን የራሳችን የሆነ ለየት ያለ ቅመማ ቅመሞችን ወይም ፍሌቨሮችን ይዘን በመገኘታችን ነው። የተፈጥሮ የሆኑና ፍሬሽ ንጥረ ነገሮችን ለእናንተ ለደንበኞቻችን በልዩ ሁኔታ ለሰውነት ጠቃሚ ቫይታሚንና ሚነራሎችን ያካተቱ ለጣዕማቸው ወደር ያልተገኘላቸው ስፔሻል በርገርና ፒዛዎች እንዲሁም የተለያዩ አይነት ጭማቂዎችን ይዘን ብቅ ብለናል። ሰላም ጤና ይስጥልን ክቡራትና ክቡራን፣ ሃይ ሌዲስ ኤንድ ጀንትልማን፣ አካም ጅርቱ ከበጀምቶ ተከኛ። ዮኒ በርገር ጤናማ አመጋገብ ለጤናማ ህይወት ይለውታል። ይህን ስንል እያጋነን እንዳይመስሎ እውነታውን ጸራጽዮን አለሙ ህንፃ አንደኛ ፎቅ ላይ ወደሚወስደው
ዮኒ በርገር ብቅ ይበሉ። ማየት ማመን ነውና በጣዕማችንና በልዩ መስተንግዶአችን ረክተው ይመለሳሉ። ዮኒ ዮኒ ስፔሻል በርገርና ፒዛ ቤት የተለያዩ ፍራፍሬ ጭማቂዎችን ቀምሰው የሚወዱት አልፈው ተርፈው ለወዳጅ ዘመዶም እንዲሁም ለፍቅረኛው በልበ ሙሉነት የሚጋብዙት ድንቅ ጣዕም ነው። ምናልባት ይህን አስገራሚ ጣዕም ደግሞ ማጣጣም እንኳን ቢፈልጉ ተመልሰውኛው ጋር በቅ ይበሉ። ምክንያቱም ዮኒ በርገርን ሌላ ቦታ ማግኘት የማይቻል ነውና። ለተጨማሪ መረጃም ሆነ አውትዶር ሰርቪስ እንዲሁም የውጭ መስተንግዶችን ከፈለጉ በ0118 29 22 69 ላይ በመደወል ይዘዙ። በፈጣን መስተንግዶአችን እጅጉን ይረካሉ። በተለያዩ የባል ቀናቶችም ሆነ ያዘቦት ቀናቶች ላይ ስፔሻል ሼፎቻችን ደክመው ደከመኝ ሰለቸኝ ሳይሉ የእናንተን የበርገርና የፒዛ አምሮት ለማርካት ቆርጠው ተነስተዋል። ይቅመሱት፣ ይወዱታል። ኦ ዮኒ ዮኒ በርገር ዮኒ ስፔሻል ይለያል።